በደቡብ አፍሪካ ጆሃንስበርግ የሶስት ወር ህፃን ልጇን በቤት ውስጥ ላይ ሄደችው እናት ወደ ቤት ስትመለስ ህፃኗ በአይጠ መጎት ተበልታ ጠብቃታለች። የ26 ዓመቷ የህፃኗ እናትም በሶስት ወር እድሜ ያላት ልጇ ላይ ላሳየችው ቸልተኝነት በቁጥጥር ስር ውላ ምርመራ እየተካሄደባት ይገኛል። የሶስት ወር ምስኪን ጨቅላ በተኛችበት ከነ ህይወቷ ነው በአይጠ መጎት የተበላችው። ህፃኗ ላኪ የሚባል መንታ ወንድም አላት። በአሁን ሰዓት የሟች ህፃን መንታ ወንድም በአባት ቁጥጥር ስር ይገኛል። ጎረቤቶች እንደገለጹትም ወደ ቤቱ በዘለቁ ጊዜ የጨቅላዋ ህፃን ምላስ፣ አይንና እጅ በአይጠ መጎት ተበልቶ እንዳገኟትና የቀረው አካሏም ስል በሆነው የአይጧ ጥርስ መነካከሱና መቆሳሰሉን እማኝነታቸውን ሰጥተዋል። በእናትየው ድርጊት የተበሳጩ ሰዎችም ሴትየዋ ዘወትር በመሸታ ቤቶች ስትጠጣ እንደምታመሽን ለፖሊስ ተናግረዋል። የህፃናቱ እናት በፖሊስ ቁጥጥር ስር ከዋለች በኋላ የ28 ዓመቱ አባት ከመበላት የተረፈውን ህፃን ከአዲሷ እጮኛው ጋር እየተንከባከበው እንደሚገኝ ገልጿል። አክሎም የበፊቱ እጮኛዬ ማለትም ከመንትዮቹ መሀል ወንዱን ይዛ ወጥታ ሴቷን በተኛችበት ትታ ሄዳለች፣ በበነጋው ጠዋት ስትመጣ ግን ህፃኗ ሞታ ጠብቃታለች ሲል ተናግሯል። የህፃኑ አባትና አዲሱ እጮኛውም እናትየው መጠጥና ጭፈራ እንደምትወድ ምስክርነታቸውን ሰጥተዋል። የሟች ህፃን እናት በልጇ ላይ በተከተለችው የቸልተኝነት አያያዝና ለመሞቷ መንስኤ የሚል ክስ ከደቡብ አፍሪካ ፍርድ ቤት ይጠብቃታል።